جيرنا ايد هلوم نگاري ترفاچو بتداراچوم دستنيا يون تندوچ اندهونو لقرب گوادنيو چاچوم چمري مياس مسلوت جيري نگد درجت وست نو متسراو ايد دمو دكتر نو بميسرابتم هوسپيتال وست مرت يميبال يلب سبيشاليست نو نگر گن بگل هيوتاچو جيد بهيوتو ادستنيا يدلچو بالبيتو ايد سبنوان بمگافات بيچا سايون اكالاي دقاتم يادرسبات هيوتوان مكرا ادرگوباتال جير ود سرا بوتو امتاچ سرا بوتو لايم يالچ يسرا بال دربوا ليم بيروس گبا ليمم دمبنگ ስለስሯስ ለስጧት አስተያየት በስሯም ደስተኛ እንደሆኑ ነገራትና ድርጅቱ በጣም በሷ ደስተኛ ስለሆነ እንደምስጋና ሻምፓኝ ሰጣት ምርጥ ሰራተኛም ተብላ በድርጅቱም ልትሸለም ነው ለዝግጅቱም የሚሆን ቀይ ቀሚስ ገዝታም ወደ ቤቷ ከእቷ ሊ ጋር ተመልሳ መጣች ባለትዳሮቹ ጄድ ወደምትሸለምበት ፕሮግራም ሲሄዱ ሊ ልጃቸውን ቤት ልትጠብቅላቸው ልብሷንም ልትለባበስ ስትል ኤድ የገዛችውን ቀይ ቀሚስ አዩ ነገር ግን እህቷና ልጁ ስላሉ ምንም አልተናገራትም ጄድም ቀሚሱን ገብታ ለበሰችውና ሜካፑንም ያስተካከለች ኤድ የገዛችውን ቀሚስ እንደቀዳደደው አስተዋለች ይሄንን ልብስ ብትለብሺ ባለጌ ሴት ነው የሚያስመስልሽ አላት ጄድ በጣም ከፋት እንባዎቿም ከጉንጯ ላይ የፈሰሱ ራሱ ኤድ ለጋብቻ ክብረ በዓላቸው የገዛላትን ቀሚስ ለበሰች ጄድም በዝግጅቱ ላይ የሳቀችና የተጫወተች በሁሉም ፊት ደስተኛ እንደሆነች እንደውል ጊዜው ማስመሰለች አዳዲስ ሐሳቦች በድርጅቱ ውስጥም በማምጣት በጠንካራ ሰራተኝነት ብዙ ሽልማቶችን ወሰደች ሽልማቱንም ስትቀበል አንዳንድ ነገሮች እንድትናገር ድል ተሰጣት እሷም በዋንጫው ላይ የኔ ስም ብቻ ቢኖርም ሁላችሁ ታውቃላችሁ በህብረት ባንሰራ እዚህ እንደማንደርስ የማርኬቲንግ ስራ ሁልጊዜም በጋራ ሲሆነው ውጤታማ የሚሆነው ሽልማቱ የሁላችንም ነው አለቻቸው የሥራ ባልደረባዋል የምም ተነስተው ሲያክፋት ኤዳየውና የሆነ ነገር ማቢኖራቸው ነው ብሎ ተረጠሩ ዝግጅቱ ማልቆ ወደ ቤት ተመለሱ ኤድም ከዚህ በኋላ ለልጃችን ካይላ ሞግዚት መቅጠር ያስፈልገናል እህትሽን ወደ ቤታችን መጥራት ሁሌ አይጠበቅብንም አላት ጄድ በዚህ ሐሳቡ ደስተኛ አይደለችም ነገር ግን ከምንጣላ ብላ እሺ ተስማምቻለሁ አለች ሁለቱም ልብሳቸውን እያወለቁ ኤድ ስለ ስራ ባልደረባዋል የም መውራት ጀመረ እሷም ልክ እንደሌሎቹ የስራ ባልደረቦቼ ሁሉ ነው እሱም ብላ ሳትጨርስለት ኤድ መታት አነቃትም እናም አልጋው ላይ ገፈተራት እየማገጥሽብኝም ነው ብሎ በማታውቀው አሰቃያት በከታዩም ቀን ምንም እንዳልተፈጠረ ምሳሌ በሉ ሲሉ ልጃቸው ካይላ አበባ በጠረጴዛው ላይ ያየች አባቷንም ለእናቴ ነው ያመጣሁ ብላ ጠየቀችው አሁን አላትና ለምን እንደሆነ ታውቂያለሽ አላት አላውቅምም ስትለው ምክንያቱም እናትሽ የኔ ትንሽ አበባ ስለሆነች ነው አላት ሶስቱም ፈገግ አሉና መብላታቸውን ቀጠሉ ኤድም ካይላን በቃ ሂጂና ለአንድ ሰዓት ያህል ተጫወችና ተኛ አላት ካይላም ሄደች በሌላም ቀን ጄድ ከፍቷት ስታለቅስ ልጇ ካይላ ተደብቃ አየቻትና ገብታ ማልቀስ ጀመረች ጄድም በካይላ ክፍል ስታልፍ ካይላ ስታለቅስ ድምጿን ሰማቻትና ወደ ውስጥ ገባች ልጇንም አባበለቻትና በጧት እቃሽን ሰብስቢ ብላ የራሷንም እቃ ይዛ ቤቷን ጥላ ከልጇ ጋር ወጣች እህቷ ሊም ጋር ገባች ጄድ ለእህቷም ካይላ ገና ልጅ ስለሆነች እየሆኑ ያለው ነገር አንቺ ጋር ከሆንን ስለማይገባት ነው ሌላ ቦታ ይዣት ያልሄድኩት ከአባቷ ጋር እንደተጣላን እንድታውቅ አልፈልግም አለቻት ሊም እስከ መጨረሻው ከጎናችሁ ነኝ ብላም ቃል ገባችላት ኤድ ምሽት ላይ ወደ ቤቱ ተመልሶ መጣ ሚስቱንና ልጁንም ከቤቱ አጣቸው ወደ ኪችንም ሲገባ ጠዋት ካይላ ስትበላበት የነበረው ሰሃን እንዳልታጠበ አየ ከጎኑም ጥለንህ ሄደናል የሚል ጽሑፍ የተጻፈበት ወረቀት አገኘ ኤድ መቼም ጥላኝ ትሄዳለች ብሎ አያስብም ነገር ግን በጣምም ግራም ተጋባ ተናደደም ስልኩንም አንስቶ ለጄድ ደወለላት ነገር ግን ስልኩን አታነሳለትም በተደጋጋሚም ቢደውልላትም አላነሳ አለችው ይህም የበለጠ አናዶት የቤቱን ዕቃ ሰብሮ ጨረሰው በነጋታውም ራሱን አረጋግቶ አግባብቶ ወደ ቤቱ ሊመልሳት አበባ ይዞ ቢሮዋ ድረስ መጣ ነገር ግን ጄድ እምቢ አለችው ልጅህንም አርብ መጥተህ ለተወሰነ ጊዜ ወስደህ መመለስ ትችላለህ አርብ እንገናኝ ብለው ጥላው ሄደች ምሽት ላይም እንዲሁ ሊያወራት ሲል የፍቺ ደብዳቤ መኪናው ውስጥ አይቶ እንደተለመደው ሊመታት ሞከረ እሷም ከፖሊስ ጣቢያ ልጁንም ሆነ እሷ ላይ እንዳይደርስ ማገጃ አወጣብሃለሁ ብላ ዛተችበት ነገር ግን ኤድ እኔ የታወቅኩ ዶክተር ነኝ የሰውን ህይወት ነው ማድነው ማንም አያምንሽም ሁሉም መብት ናት ነው የሚልሽ አላት ጄድም ከሱ ለመለየት ወስና ስለነበር ከአንተ ጋር ከምመለስ ሞቴን መርጣለሁ አለችውና መኪናዋ ውስጥ ገባች ተከትሎም መኪናዋ ድረስ እኔም አንቺን የሌላ ሰው ሆነሽ ከማይ ብገልሽ ነው የሚመርጠው ብሎ አስፈራራት ዛሬ ካይላ ልደቷ ነው እናም ከእናቷና ከአክስቷ ሊ ጋር አከበረች ምሽት ላይም ጄድ ቁሻሻ ልጥል ስትወጣ ከእህቷ ቤት ፊት ለፊት አንድ ሰው መኪናው ውስጥ ቁጭ ብሎ ሲከታተላቸው አየች እንዳየችውም ሰውየው ሄደ ነገር ግን ሌላ ጭንቀት ፈጠረባት ሰውየው እየሰለላትም መሰላት በአንድ ቀን ጄድ ወደ ስራ ልትሄድ ባለችበት አንድ ሰው መጣና መሳሪያ ደቀነባት የስራ ባልደረባዋ ሊየምም ልክ ሲመጣ መሳሪያውን አስገብቶ ጥሏት ሄደ ጄድም በፍርሃት ወደ እህቷ ቤት
بيت متاتش بيت وستمان ميل ودا بوليس تابيان متام لتاملكت ستل وانا مرماري يئد قادن ياندونا يج بزي مكنيات جير بوليسون على منتشو يمتاتش بتن مكنيات وشتشو ناتا ملسج مشيت لايم جير لهت وعونتو نقرتش مني هل ايدن دمي دبت دبات نان دمي سير باتم قلت اجلات عالفو طرفهم اهون لياس قدلات اندمي فلق نگر قل لبوليسو چوم مملكت اندم ماتشلم مكنياتون دمو اسو بسو زند بالو تروسم على التامنن بلا سلاس سبتشنا مرماريون بيهون قادن يوسلوهنا يرادوال بلا سلاس سبتشنا جيدا هون ببرت سبوم هون ببوليس يمتامنو ايدن الهيد كاتسيرر سبين ويم سير بد بين اجيكا فنجيكا تيازة بچانو بلا جيد ايد لبوليسو جلا قلتوني ميشل اقداو تاج مانم سو دمو اقدوان اندهو قالفلق اجيب توهات لأي لجوانا هتو عاليزنانو ودا بارك سيدو بالبيتو ايد الاكو نفسه قده لغلات متا نفسه قده ودا بيتو سيقبا ايد ببيتو يلجم باكيشن وستم دم باي بوتو يتايا بتمساساي ساعد دمو جير كبيتو واتا بيرغو تكراي تاقب تالج ودو هلام تملسان هنيتاون سن الردو نفسه قده كمم تاتو بفيت جير يرا سوان اجبسلت قررت اجنا باي بوتو هم دموان ياشاشج سوا دقان داد الرسبات اسم السلج كزيان بيتوان لقا هيدج اسوا كيدج جمبو هلا نفسه قده متا نفسه قده ليلاسو قدمو قلوات يون البلو لأيد هيدون دا قدلات نقرو ايدا هون جير اندا موتش نو ميسو جير ايد سميتو تا قورتو اندي ابدي تلايو نقروش تارق بجمر يسر قاچون فيديو بما يتاو قدر تلق اللي تالج رو لمسنا ناتي ميزو تربتن بيت سيد السواني ميستاو سو يتلايو ملك توش تاسقمت اللي تالج بيرو هم سلس راو بسلا ايد سيقرب مسلو اندي ميت اس درق جبت بيتون تربك اقب تاقي قداد دبات اللبس اسقمت اجلت يتك ارونم لبسو چون او تتا بلبسو مولتاو هيدج جير نفسا قد هونم بيتو درست تكتلاو هيدج تدبك ام بيتو ستقبا بونجل تفلاقي اندهونا يج ايد ወደ ነፍሰ ገዳዩም ሄዱ የሆነትም ገላታል ብሎ ይጠይቀው ጀመር ይህንንም ተደብቃ እየሰማች የነበረችው ጄድ ድንገት አዳለጣትና ድምፅ አሰማች ሰው እየሰማን ነው ብሎ ነፍሰ ገዳዩ ሲወጣ ጄድ አስቀድሞ አዘጋጅታቸው የነበረችው ፖሊሶች መጥተው ያዙት ኤድ የጤና ሁኔታ እየከፋ መጣ በጣም መጠጣት ጀመር አዲስ የያዛት ገርልፍሬንዱን ሳይቀር ጄድ መስለው አነቃት ልጁንም ከትምህርት ቤት ማምጣት መርሳት ጀመር እጁም እየተንቀጠቀጠ ቀዶ ጥገናም ማድረግ አልቻለም በዚህም ምክንያት ከስራው ጭምር ተባረረ ጄድ ለእህቷ በህይወት አለው ለትንሽ ጊዜ ነገሮች እስኪስተካከሉ ብቻ ነው ብላም ደብዳቤ ላከችላት ጄድ የተለያዩ ነገሮችን እያደረገች ኤድን የበለጠ ማሰቃየቷን ቀጠለችበት በብሉቱዝ ስፒከሩም ጭምር አስፈሪ ዘፈኖች እየከፈተች ህይወቱን ገሃነም አደረገችበት በአንድ ቀንም ቤቱ ሲገባ ቤቱን በሻማና በነጭ አበቦች ሞልታ ጠበቀችው በሌላኛው ቀንም መዝናኛ ቦታ ተደብቃ ስታየው አያት ያለችበትም ቤት ተከትሎ አስገባ ሊገላትም አንቋት ባለበት ቅጽበት ይህንን አውቃ ያስቀመጠችው ፖሊስ መጣና እጅ ከፍንጅ ያዘው በመጨረሻም ጄድ ከኤድ ተገላግላ ከእህቷና ከልጇ ጋር በሰላም እየኖረች ፊልሙ ያበቃል ለቻናላችን አዲስ ከሆኑ ሰብስክራይብ ማድረግ እንዳይረሱ።